ሰላም ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁኝ። በአሁኑ የምንሰራው ደግሞ የስዊቴቢሊቲ አናሊሲስ የመጨረሻውን ፌዝ ነው የምንሰራው። የመጨረሻው ፌዝ የአምስቱንም ስዊቴቢሊቲ አናሊሲስ ከሰራን በኋላ ዌይትድ ኦቨርሌይ እንሰራለን ማለት ነው። እዚህ ጋር ሌላንድ ዩዝን ሰርተናል፣ ሴትልመንትን ሰርተናል፣ ሮድን ሰርተናል፣ ስትሪም እና ስሎፕንም ሰርተናል። ስለዚህ ቀጣዩ ስቴፓችን ምንድን ነው የሚሆነው? ዌይትድ ኦቨርሌይ ይሆናል ማለት ነው። ዌይትድ ኦቨርሌይ ማለት አምስቱም የየራሳቸው ስዊቴብል የሆነ ሎኬሽን አስቀምጠዋል። በላንድ ዩዝ ስንመጣ፣ በሴትልመንት ስንመጣ እስከ ስሎፕ ድረስ ሁሉም ስዊቴብል ነው ብለው ያስቀምጡት ቦታ አለ። ስለዚህ እኛ ደግሞ የምንፈልገው ከአንድ ፖይንት ወይም ደግሞ ከአንደኛው ብቻ ሳይሆን ከሁሉም አማካይ የሆነ ቦታ ያስፈልገናል ማለት ነው። ስለዚህ እነዚህን ወደ አንድ የምናመጣበት ዌይትድ ኦቨርሌይ ይባላል ማለት ነው። ስለዚህ ሴናሪዎቹ ግን ሶስት ናቸው። አራት አምስት ማድረግ እንችላለን፣ በአንድም መስራት እንችላለን። እኔ ግን ለአሁን ማሳየት የምፈልገው በሶስት ሴናሪዎች እንዴት እንደሚሰራ ማየት እንችላለን ማለት ነው። ዌይትድ ኦቨርሌይ ከመቶ ፐርሰንት ነው የሚያዘው፣ ልክ እንደ ውጤት ማለት ነው። መቶ ፐርሰንት ይሆናል። ለአምስቱ የምንሰጠው ፐርሰንት ተደምሮ ሙሉ መቶ ፐርሰንት ይሰጠናል ማለት ነው። መስጠት መቻል አለበት። ይሄ ማለት ምንድን ነው? የትኛው ነው የምናስቀድመው? ለምሳሌ ለሁሉም 20-20% ብሰጣቸው አምስት ይሞላሉ። ስለዚህ ይሄ ምንን ያሳያል? ለሁሉም እኩል የሆነ ቫሊዩ ነው የምሰጠው። ከሴትልመንትም አንጻር፣ ከሮድም አንጻር፣ ከስትሪምም፣ ከስሎፕም፣ ከላንድዩዝም አንጻር እኩል የሆነ ፍላጎት ነው ያለኝ። ለሁሉም አማካይ እኩል እንደ እኩል በኩል አይን ተመልክተን አንዱን ከአንዱን ሳናበላልጥ የምንሰራበት ነው ማለት ነው። ስለዚህ ሴናሪዮ ዋናችን ለላንድ ዩዝ፣ ለሴትልመንት፣ ለሮድ፣ ለስትሪም እና ለስሎፕ 20-20% ሰጥቷቸው ጥቅል ሲደመሩ 100% ይሰጣሉ ማለት። ተደምረው ግን 100% መስጠት አለባቸው። አንዱ በአንዱ ደግሞ የሚበልጥ ከሆነ ማስበለጥ ከፈለግን ለምሳሌ ላንድ ዩዛችን አንሶ ከሴትልመንት አንጻር ሰው ከሚኖርበት አካባቢ አንጻር ደግሞ ክሪቲካል ኢሹ በጣም አሳሳቢ ጉዳይ ከሆነ ይህንን ፐርሰንት ጨምረን የሌሎቹን እየቀነስን ግን ጥቅል 100% መስጠት አለብን ማለት ነው። ስለዚህ ሴናሪዮ ዋናችን መነሻ ሀሳባችን ለሁሉም እኩል ፐርሰንት ብንሰጠው የትኛውን ቦታ ላይ ያመለክተናል የሚለውን ነገር እንመለከታለን ማለት ነው። ስለዚህ አሁንም ቀጥታ ስዊቴቢሊቲ የሚለውን ፎልደር ላይ የምንሰራበት ፎልደር ላይ ገብተን አርክማፕ ፋይላችን እንከፍታለን ማለት ነው። ስንከፍተው ዳብል ክሊክ ስናደርገው ይሄን ይሰጠናል። ይሄ ከአሁን በፊት የሰራነው ያቆምንበት ነው። ስሎፕ ሰርተን አቆመናል። ስለዚህ ሌአውት ቪው ላይ ነው ያለው፣ ዳታ ቪው ላይ እንገባለን። ይሄ የስሎፓችን ነው፣ እናጠፋውና ይሄ ቦርደራችን ነው ማለት ነው። ስለዚህ ዌይትድ ኦቨርሌይ በሴናሪዮ አንድ ለሁሉም እኩል ፐርሰንት ሰጥቼ እሰራለሁ ማለት ነው። ሶ ቀጣዩ ስቴፕ የሚሆነው ካታሎግ ላይ ይገባና ካታሎግ ስፓሻል አናሊስት ቱል ኦቨርሌይ የምትላለች ኦቨርሌይ ላይ ይገባለው። ከዛ ዌይትድ ኦቨርሌይ ይገባለው ማለት ነው። ዌይትድ ኦቨርሌይ ቴብሎችን እነዚህ አምስቱንም ቅድም ከአሁን በፊት የሰራ ናቸውን አድ ማድረግ መቻል አለብን። ይህ ፕላስ ሳይኗን እንነካና ኢንፑት ራስተር ፋይል ናቸው። ኢንፑት ራስተር ስሎፕ የመጀመሪያው አስገባውኝ ኦኬ ብለን እንወጣለን። አሁንም ፕላስ ቀጥታ ማን ነው ስትሪም ኦኬ። እዚህ ኦኬ ስንል ግን ዳብል ካንስልንም ካረግናት ስለሚጠፋ ጥንቃቄ ማድረግ አለብን። አሁንም ፕላስ እንላለን። ስሎፕና ስትሪምን አስገብተናል። ሮድን ኦኬ እንላለን። ሶስተኛ ገባ። ፕላስ እንላለን። ከዛ ሴትልመንት ገባ። ኦኬ እንላለን። ከዛ ፕላስ እንልና ላንድ ዩዝ ራስተር እና ላንድ ዩዝ ሱቴቢሊቲ የሚላለ ሁሉም ራስተር ስለሆኑ ነው ያመጣቸው። ላንድ ዩዝ ሱቴቢሊቲ ለመስራት ላንድ ዩዝን ወደ ራስተር ስለቀየርን ነው ያመጣት። ስለዚህ ላንድ ሱቴቢሊቲ የምትለው እናመጣና ኦኬ እንላለን ማለት ነው። ስለዚህ ኢንፍሉዌንሳቸው ጥቅል የሁሉም ተደምሮ 100% ነው። አሁን የእነዚህን 20-20% ነው የምሰጠው። 20% ሳረግ የዚችኛ ጋር ኤክስ ምልክት ያመጣል።
ምክንያቱም ሞልቼ ስጨርስ ሁሉንም 20% ሰጥቼ 100 እንደሚሞላ አድርጌ ከሰራሁኝ ያቺ ትበራለች ማለት ካልሆነ ግን ከ100% ካለፈ ኢንቫሊድ ነው ማለት ነው። 20 ከተባንም መጣና 20 ከዛ እቺን ወደ ታች ድራግ አረጋተና ድራግ እቺኗ ማለት እቺን ድራግ አረጋተና እቺን ድራግ አሁንም እስኪወጡ ድረስ ድራግ አረጋታለሁ። ሴትልመንትንም 20% ሰጠሁት። ከዛ ላንድ ዩዝ 20% ማለት ነው። አሁን ላይ ስትመጡ የኤክስ ምልክቷ ጠፍታለች። ምክንያቱም ተደምሮ 100 ስለሚሞሉ ማለት ነው። ከዚህ ይሄን ወደ ታች እናደርግና እዚህ ጋር ሰም አሁን ይሄንን 10 ብለው 90 ያረጋል። እዚህ ጋር 10 ብለው 10 10 ብለው 90 ያደርጓል። ሲውጋ ግን 20 ስለው ራሱ እዚህ ጋር ድምሩን ያሳየናል ማለት ነው። ስለዚህ እኩል እኩል ፐርሰንት ሰጠውት አሁን የሚወጣበት ለዳታችን የሚቀመጥበትን እንመርጣለን። እዛው ጋር ሴናሪዮ 1 ብለን ሴቭ እናደርጋለን ማለት ነው። ሴናሪዮ 1 ሴናሪዮ አንደርስኮር ሴናሪዮ 1 ነው ማለት ነው። ይሄ እነዚህ ግን መዝግበን መያዝ አለብን ምክንያቱም በኋላ ላይ ይሄንን መሰረት አድርገን ስለሆነ የምንተነትነው ሴናሪዮ 1 ኦኬ። ስለዚህ እኩል እኩል ፐርሰንት ቢሰጣቸው የት ቦታ ላይ ነው ሲቲቢሊቲ የሚያርፈው ይላል። 234 ይላል። 234 ማለት ሁለት ቁጥር ሎው ሲቲቢል ነው፣ 3 ቁጥር ሞደሬት ሲቲቢል ነው፣ 4 ቁጥር ደግሞ ሃይ ሲቲቢል ነው። ልክ እዚህ ጋር እንደሰራ ነው ማለት ነው። 234 ቬሪ ሎው ሲቲቢል እና ቬሪ ሃይ ሲቲቢል በዚህ ኬዝ ለሁሉም እኩል ፐርሰንት ሰጠን አይመጣም። ስለዚህ እነዚህን ያሳያል። ግን የተጠቀምናቸው መስፈርቶች እነዚህ አምስቱ መስፈርቶች እንዲታዩ እዚህ ጋር ለውጥ ባያመጡም እንዲታዩ ለማድረግ እና ይህን ደግሞ ቫሊዩ ትርጉም በሚሰጥ መልኩ ለማድረግ ከለሩም አንድ አይነት እንዲሆን ቺን ደብል ክሊክ አድረግ እና እዚህ ሽኛ ጋር ፕላስል እና የኢምፖርት የላንድ ዩዝን ኢምፖርት እናድርገው። ኦኬ አምስቱም ይመጣሉ፣ ግን ዲያግራም ላይ የሚያሳየን የሶስቱ ነው ማለት ነው። የሃይ ስዊቴብል፣ የሞድሬት ስዊቴብል እና የሎው ስዊቴብል የሆኑ ቦታዎች ያሳያል። እነዚህ እንደምትመን እነዚህ ሃይ ስዊቴብል ናቸው። እዚህ አካባቢ ላይ ብናደርገው የተሻለ ነው ከሁሉም አንጻር ማለት ነው። ሎው ስዊቴብል ደግሞ እዚህ ጋር ናቸው አብዛኛው። ግን አይሚን ሞድሬት ስዊቴብል አብዛኛው ፓርት ሞድሬት ስዊቴብል ነው። ሎው ስዊቴብል የምንላቸው እዚህ አካባቢ ናቸው ማለት ነው። ስለዚህ ሴናሪዮ ዋን አለቀ። ከዚህ ማፕ እናወጣለን። ማፕ ሊያውት ቪው ላይ እንመጣና ቺናውንም ዳብል ክሊክ አድርገን ሴናሪዮ 1 ሴናሪዮ 1 ብለን እንጽፋለን። ወይ በተመቸን በፈለግ ነው እኛ ይገልጻል ብለን ባሰብነው መልኩ እናስቀምጣለን ማለት ነው። ሴናሪዮ 1 ዌትድ ኦቨርሌይ ዌትድ ኦቨርሌይ ስዊቴቢሊቲ ማፕ ብለን ማስቀመጥ እንችላለን። ኦኬ አፕላይ ኦኬ ብለን እንወጣለን። አሁንም ይቺን ስኬሏን በ35000 ማድረግ እንችላለን በደንብ እንድትታይ። ኢንተር ስንለው 35000 እንጽፋን ኢንተር ስንል ይመጣል። ከዛ በዚህ በፓን ምልክት ስበን እናስገባዋለን። ከዛ ይችን የቀስት ምልክቷን ክሊክ እናደርጋለን ማለት ነው። ስለዚህ ቫሊዩ ይላል እዚህ ጋር። ይህንን ቫሊዩ እዚህ ጋር የምታዩትን ቫሊዩ ከአሁን በፊት ስንሰራ እንደነበረው ዳብል ክሊክ አድርገን ሴናሪዮ 1 ሴን 1 ስዊቴቢሊቲ ማለት እንችላለን ማለት ነው። ከዛ ዚህን ይህን ኦኬ እንላ አፕላይ ኦኬ ብለን እንወጣለን። የዚሁ ጋር አውቶማቲካሊ ይቀይራል ማለት ነው። ስለዚህ ሌሎችን የምንፈልጋቸውም ነገሮች ማስገባት እንችላለን። ይህን ኤክስፖርት እናደርጋለን ማለት ነው። ኤክስፖርት ማፕ
ሲናሪዮ 1 ማፕ ነው። ሲናሪዮ 1 ማፕ ማለት ነው። ሲናሪዮ 1 ማፕን ከሰራን በኋላ ቀጣይ የምንሰራው ምንድነው? የዚህን ግራፍ እንሰራለን። ይሄ ሲናሪዮ 1 ማፕ ሰራን። የዚህን አሁን ግራፍ እንሰራለን ማለት ነው። ግራፍ ለመስራት እዚህ ጋር ግራፍ ኤሪያ እና የነዚህን ስዊቴቢሊቲ ሎ ስዊቴብል ሞዴሬት የሚሉትን በቋሚነት መስጠት ያስፈልጋል ማለት ነው። ይሄን ኦፕን አትሪቢዩት እንለውና ኦፕን አትሪቢዩት ቴብል እዚህኛው ጋር ካውንት ማለት ሴል ሳይዝ፣ ራስተር ማለት የፒክዘሎቹ የአራት ማዕዘን ምልክቶቹ ተገጣጥሞ የሚሰጡን ፋይል ነውና የአንዷ ሴል ሳይዝ የራሷ ሳይዝ አላት። ስለዚህ ሁለት ቁጥር ማለት ሎው ስዊቴብል ላይ 3700 ማይሚን 37101 ሴል ሳይዞች አሉ ማለት ነው። ሎው ስዊቴብሊቲ ቦታ ላይ ሎው ስዊቴብል ማለት እነዚህ ቦታዎች ተገጣጥመው እነዚህ ሳይዝ። ስለዚህ ኤሪያውን ማወቅ ፈልጋል በመጀመሪያ ደረጃ። ስለዚህ እዚህ ጋር ገባና አድ ፊልድ እንጨምርበታለን። አድ ፊልድ ኤሪያ እንጨምራለን። ይሄንን ዳብል ልዋለው። ሾርት ኢንቲጀር ታይፑ ሾርት ኢንቲጀር ለአራት ዲጂት ነው፣ ሎንግ ለረጅም ነው። ፍሎ ሲንግል ፕሪሲሽን፣ ዳብል ፕሪሲሽን፣ ዴሲማል ቴክስት ለጽሁፍ። ስለዚህ ዳብል እንመርጣለን። ኦኬ እንላለን። ኤሪያ ከዛ ዜን ደግሞ ምንድን ነው ስዊቴቢሊቲ ዲግሪ። እነዚህ ለጊዜ በጊዜ አይነት እዚህ እንዲታዩ ነው ያስቀመጥ ናቸው። ስለዚህ ስዊቴቢሊቲ ዲግሪ ስዊት ዲግሪ በቴክስት ነው የምንጽፈው፣ እኛ ራሳችን ስለሆነ የምንጽፈው። ዜን ሌንግዙ የጽሁፉ ከአምሳ ቴክስቶቹ እነዚህ ተደምረው እያንዳንዱ አምሳ ነው። ከአምሳ በላይ መጻፍ አችልም፣ በታች ግን እንችላለን። ረጅም ከሆነ የምንጽፈው ይህንን መጨመር እንችላለን ማለት። ዜን ኦኬ ብለን እንወጣለን። ስለዚህ ሁለት ነገሮች ተፈጠሩ። ስለዚህ አሁን ኤሪያ ነው ካልኩሌት የምናደርገው። ኤሪያ ካልኩሌት ለማድረግ የሴናሪዮ ዋንን አይደል የምንፈልገው። እዚህ ጋር ፕሮፐርቲ ውስጥ እንገባና የአንዷን ሴል ሳይዝ ማወቅ መቻል አለብን። ሶርስ የምትላለች የአንዷ ሴል ሳይዝ 10 ነች። ሴል ሳይዝ 10x10 ነች። እንደምትመለከቱት 10 ሲባዛ በ10 100 ነው ማለት ነው። የአንዷ ሴል ሳይዝ 10x10 ነች 100 ማለት ነው። ስለዚህ እዚህ ኤሪያ ጋር ክሊክ አድርጌ ፊሺልድ ካልኩሌተር ጋር መቶ ሲባዛ እዚች ምልክታለች። ሲባዛ ካውንት ነው። ካውንት ማለት ያትች ነች እዚህ ጋር ካውንት። ምክንያቱም የበዛ ከቨሬጅ ውስጥ ሎ ስዊቴብል በሆነ ኤሪያ ውስጥ ወይ ሀይ ስዊቴብል ወይ ሞደሬት በሆነ ኤሪያ ውስጥ ያሉት የሴል ሳይዝ ብዛት ናቸው። ስለዚህ አንዷ መቶ ከሆነች በካውንቱ ስናባዛው ኤሪያውን ይሰጠናል ማለት ነው። ስለዚህ ኤሪያ እንደዚህ አድርገን ማግኘት እንችላለን። ስዊቴቢሊቲ ዲግሪ ሁለት ቁጥር ማለት ሎ ስዊቴብል ነው። ስለዚህ አሁን አክቲቭ አይደለም ለመጻፍ ኤዲተር ባረን ስታርት ኤዲት እንላትና ከዛ ሴናሪዮ ዋን አይደል የምንሰራው። ሴናሪዮ ዋን ኦኬ ኮንቲኒው እንልና እንቀጥላለን ማለት ነው። ስለዚህ ሁለት ቁጥር ማለት ሎ ስዊቴብል ነው። ሎ ስዊቴብል ማለት ነው። ሶስት ቁጥር ማለት ደግሞ ሞዴሬት ስዊቴብል ነው ማለት ነው። ኮንትሮል ፕላስ እያደረግን እዚህ ጋር ሶስቱን ጋር ብናደርገው ሎ ስዊቴብልን ክሊክ አድርገን ሞዴሬት ችኛን ደግሞ ሀይ ስዊቴብል ማለት ነች። ይህንን ከመሬት ተነስተን ሳይሆን የሰጠነው ካርታው ላይ የሁለት የሶስት እና የአራት ብቻ ስለሆነ ያለው ማለት ነው። ከዛ ይህን እንደዚህ አድርገን ከወጣን ሴቭ ኢዲት እንላለን። ያው ጂአይኤስ በአንዳንድ ጊዜ በራሱ ስለሚያጠፋ ማለት ነው። ግራፍ ለመስራት ነው አላማችን። ይችን ቴብል ኦፕሽን ላይ ክሊክ አድርገን ክሬት ግራፍ ላይ እንገባለን። ቫሊዩ ፊልዳችን ምንድነው? በኤሪያ ነው የምንፈልገው። በኤሪያ እንደዚህ ይመጣልን። ግራፍ ኦፍ ሴናሪዮ ዋን ይላል። እታች ላይ ኤክስ ሌብል ፊልድ ላይ
suitability degree እንዲያስቀምጥ አደረግነው ከዛ border እንዲያሳየን ፈለግን ከዛ ዘይ next አልነው graph of scenario 1 ይላል ከየፈለግነው መጻፍ እንችላለን ወደ መሃል ማንታት እንችላለን በ3D አርግልን ለማለት 3D ማረግ እንችላለን እዚህ ጋር ዘይ አፍተር ይሄኛውን የ ሌጀንዱ ማለት ይሄ ነው የሌጀንዱን ታይትል መስጠት እንችላለን ኤሪያ አውቶማቲካሊ እዛ ጋር ይጽፋል ማለት ነው ኤሪያ ብለን እቺን ወደ መሃል እናደርጋታለን ማለት ነው ከዛ የሎ ስዊቴብል ሞዴሬት እና ሃይ ነው ሌሎቹ ለሲምቦል ነው የተቀመጡት እዚህ ጋር ያሉት ቬሪ ሃይ እና ቬሪ ሎ የሚሉት ማለት ነው ይሄን አሁን እነዚህን ፊኒሽ ይሄን ይመስላል ፐርሰንቱ ዚዩ ላይ እንዲቀመጥልኝ ከፈለኩ ራይት ክሊክ አድርጌ አድቫንስ ፕሮፐርቲ ላይ ገባና ቨርቲካል ባር እንትላለች ከዛ ማርክስ እንገባና ከዛ ሌጀንድ ላይ ምንድነው ፐርሰንት ቶታል ፐርሰንት ቶታል ግን ቪዚብል አይደለም አሁን ቪዚብል እንትለውን ሰነካ እያንዳንዱ ፐርሰንት አለው ማለት ነው ይሄ ሎ ስዊቴብል 18.18% ነው ሃይ ስዊቴብል ከቶታል ኤሪያው ይሄን ያህል ከበሪያ ይሄናው መተንተን አለብን ማለት ነው የምንጽፈው ሪፖርት ላይ ከዛ ይሄን ኤክስፖርት እንላለን እነዚህ ፎርማቶች ናቸው ቢትማፕ ጂፒጂ ፒኤንጂ ፒዲኤፍ አለ ጂፒጂ ፎርማት ይሄንን ሴቭ እንለዋለን ሴቭ የምንለው ቦታ ዴስክቶፕ ላይ ሌሎቹን ሳስቀምጥበት የነበረው ቦታ ማለት ነው ዴስክቶፕ ላይ ገባና ስዊቴቢሊቲ ትሬኒንግ የሚላለ ማፓችን ላይ እናስገባና የሴናሪዮ 1 ግራፍ ነው ይሄ ሌሎቹን የምንሰራቸውን በግራፍ ማስቀመጥ እንችላለን የሴናሪዮ 1 ግራፍ ሴቭ ብለን እንወጣለን ማለት ነው ከዛ እዛው ጋር ማፓችን ላይ ገብተን የሴናሪዮ 1 ግራፍ ይሄን ይመስላል ይሄንን ኮፒ ብለን ቀጥታ ወደ ወርድ በመውሰድ ወርድ ላይ ይሄንን መተንተን እንችላለን ማለት ኮፒ ብዬ ወርድ ላይ የፈለኩት ወርድ ላይ የሴናሪዮ 1 አይደል ይሄ ሴናሪዮ 1 ላይ እዚህ ጋር ማስገባት ይችላሉ ከዛ ከዚህ በመነሳ ብዙ ትንታኔ መስጠት ይችላሉ ማለት ነው ሶ የግራፍ መስራት ይሄን ይመስላል ሴናሪዮ 1 ዌትድ ኦቨርሌይ በዚህ ይጠናቀቃል ቀጣይ ደግሞ ሴናሪዮ 2 የፐርሰንት ተመሳሳይ ስራ ሆኖ ግን የፐርሰንቶቹ መጠን ነው ጨምሮ መቀነሰው እና ደግሞ መመርጣቸው አምስቱንም ነው ቀድም የመረጥኩት አራቱን ልመርጥ ይችላልው ከስሎፕ ከላንድ ዩዝ ሁለቱን ልመርጥ ይችላልው እንደራሴ ማለት ነው ስለዚህ የዌትድ ኦቨርሌይ የሴናሪዮ 1ን ጨርሰናል ማለት ነው በዚህ ጥያቄ ሐሳብ አስተያየት ካላችሁ አሁንም በኮሜንት ላይ መጻፍ አትርሱ ምክንያቱም የበለጠ እየተመለከታችሁት በመጣችሁ ቁጥርና ለጥያቄዎችን በጠየቃችሁ ቁጥር ሞር ሞቲቬትድ በመሆን ሌሎችንም ስራዎች በዛ ልክ እንድንሰራ ያግዛል ለአሁን ይሄን ይመስላል በቀጣይ ቪዲዮስ ከምንገናኝ መልካም ጊዜ አመሰግናለሁ